በዚህ ዓለም ላይ የኖሩ ብቸኛ መሆን እጅጉን ከባድ ነው። ባህር ውስጥ ገብቶ ውሃዬን ካኛ ይባል ነገር። እኔ ለመኖር ስሞክር ሰው ያልኳቸው ሲሸሹኝ ልጅነት ያልቆ ጉርምስና ላይ ገባው። እናቴ ብትኖር ተወደኝ ነበር እያልኩኝ አምላኬ ጋር ሄጄ አለቅሳለሁ። እናቴን አላውቃትም። ስትወልደኝ ነው ሞተችብኝ። እናቴ እንደሞተች አባቴ ሌላ ገባ። እኔም እሱ ጋር ኖርኩ። እንካ ብላ ሆዳ። ያ የተረገመ አጎቴ ምን ሲያቀብጦ ስሜ እንዳወጣልኝ አላውቅም። ሆዶ እየበላ ነው። በዚህ መሃል አንድ የሰፈር ዱርዬ ቤቢቱ ብሎ ጠራኝ። ቤቢቱ ምን አይነት ስም ነው? አጎቴ አይለፍልህ እያልኩኝ ስብሰለሰል አንተ እየጠሩ አንዴ ና። እኔም ቀስ ብዬ አቤት። ሂድና ሲጋራ ገዝተና። ኧረ እኔ ሲጋራ በእጅ አልነካም። አረ ጥጋብ ሂድ ነፈስ ብሎ በኳልቱ ጠልዞ ላከኝ። እኔም እያለቀስኩኝ ወደ ሱቅ ሄድኩኝ። ሲጋራ አለ? ሰፈሬን አልወደውም። ልጆች ይቀልዱብኛል። የኔ ኩዮች ይልኩኛል። እድሜ ጠገብቶቹ ደግሞ ከንፈራቸውን ይመጡብኛል። ቤብቶ ኩዮቹ ይበላብህ። እናም አልወደውም ሰፈሬ። ከሰፈሬ ጠፍቼ እንዳልወጣ የሚያደርገኝ ሁለት ምክንያት ነው። አንደኛው የሰፈራችን ደብር እቺ ቤተ ክርስቲያን ነች። ጓደኛ ስለሌለኝ እዚህ እየመጣሁ ነው የምተነፍሰው። ሁለተኛዋ ደግሞ ውቢት ናት። ውቢት ሰፈራችን ውስጥ ጭምትና ቆንጆ ልጅ ናት። በልጅነታችን ስንጫወት ዕቃቃ አንድ ጊዜ አግብቻታለሁ። ሁሌ ለስራ ከቤት ስትወጣ ቀደም ንጋቱን ከውቢት ውበት ጋር አያዋለሁ። እወዳታለሁ። አረ እባክህ፣ አረ ድፍረት ስጠኝ። አንድ ቃል ላውጣ። ድፍረት፣ አንድ ቃል ላውጣ። አረ ጌታዬ እባክህ፣ አረ እባክህ። ለውቢት ታክሲ ምጋፋላት እኔ ነኝ። ቄራ ሜክሲኮ፣ ቄራ። አረ ቆይ፣ አረ ቃስ እያላችሁ ይሞላል እኮ እንዴ! አረ ቃስ በሉ። ምን በእናትህ ጅራጅ። አረ አንተ ምን እሺ፣ ሁሌ ለሴት። አረ አይነፋም ባክ። ሴት እሷ ሴት ብቻ አይደለችም። እሺ እሷ አይገባትም እንጂ የህይወትሽን ችግር እንዴት ተጋፍቼ ወደ ምትፈልግ ኑሮ አኖርሻለሁ ያልኳት ነበር። አንድ ቀን ከስራ ስትመጣ እስከ ቤቷ ድረስ እንድሸኛት ጠየቅኳት። አላሳፈረችኝም። እሺ አለችኝ። እሺ በማለቷ ልዩ ሆንኩ መሰለኝ። አቤት አይኗ እንዴት እንደሚያምር! ውበቷን እያደነኩኝ ካፌ ምንም ቃል ሳይወጣ ሰፈራችን ሱቅ ጋር ደረስን። ስማይክ ኦሬንጅ ምን ልበላት? ግራ ገባኝ። አስቤ ደህና ነሽ ስላት ከት ብላ ሳቀች። ስታምር ሁሌ እንደዚህ ሳቂልኝ። እሷን መለስ ብላ አይ ቤቢቶ። ልክ ሱቁን እንዳለፍን እነዛ ድርጆች ስሟን ጠርተው ነው ያሏት። ውቢት ነይ። ውቢት ደነገጠች። ከዛ ከመሰለ ሳቋ ፊቷ ወደ ፍርሃት ሲለወጥ እኔ አላስቻለኝም። እንዲሁ ሳላስበው አንተ ማን ስለሆንክ ነው የምጠራት? አመለጠኝ። ኮኮሻ እንደዛ አልኩት። ዞር ብዬ ውቢትን ሂጂ፣ አንቺ ቤትሽ ግቢ፣ ሂጂ። በአይኔ ሸኘኋት። ልክ ወደ ቤቷ እንደገባች ሳረጋገጥ ወደ እነ ኮኮሻ ጋር እኔው ራሴ ሄድኩኝ። ይቅርታ። እሺ ንግሬን ሳልጨርስ ካፈር ደባለቀኝ። ኮኮሻ እኮ መጣ። አላስተረፈኝ። ስማ፣ ብዙ ጨካኝ ነው። ስማ፣ ዛሬ ግን እነግራታለሁ። ይኸው ጠዋት መጥቼ ነገርኩት። ዛሬ እነግራታለሁ። ድፍረት ስጠኝ። እኔ አልቻልኩም። ውቢት፣ የምነግርሽ ነገር አለ። ምን? እወድሻለሁ።
መልሷን ሳልጠብቅ በሩጫ ወደ ቤተክርስቲያን ሄድኩኝ። ከጀርባዬ አንድ ድምፅ ሰማሁ። እኔም እወዳለሁ። ህይወቴን ሙሉ የምጠብቀው ቃል ውቢት ናት። ውቢት